መዝሙረ ዳዊት 111 ሃሌሉያ። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምስጉን ነው። ዘሩ በምድር ላይ ኃይል ይሆናል። የቅኖች ትውልድ ትባረካለች። ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ። መሐሪና ይቅር ባይ ጻድቅም ነው። ቸር ሰው ይራራል ያበድራልም፣ በፍርድም ነገሩን ይፈጽማል። ለዘላለም አይናወጥም። የጻድቅ መታሰቢያ ለዘላለም ይኖራል። ከክፉ ነገር አይፈራም። በእግዚአብሔር ለመታመን ልቡ የጸና ነው። በጠላቶቹ ላይ እስኪያይ ድረስ ልቡ ጽኑ ነው። አይፈራም። በተነ፣ ለችግረኛዎችም ሰጠ። ጽድቁ ለዘላለም ዓለም ይኖራል። ቀንዱ በክብር ከፍ ይላል። ኃጢአተኛም አይቶ ይቆጣል፣ ጥርስንም ያፋጫል ይቀልጣልም። የኃጢአተኞችም ምኞት ትጠፋለች። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 112 ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑት፣ የእግዚአብሔርንም ስም አመስግኑ። ከዛሬ ጀምሮ እስከ ዘላለም ድረስ የእግዚአብሔር ስም ብሩክ ይሁን። ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ የእግዚአብሔር ስም ይመስገን። እግዚአብሔር በአሕዛብ ሁሉ ላይ ከፍተኛ ነው፣ ክብሩም ከሰማያት በላይ ነው። እንደ አምላካችን እንደ እግዚአብሔር ማን ነው? በላይ የሚኖር በሰማይና በምድር የተዋረዱትን የሚያይ ከአለቃዎች ጋር ከሕዝብም አለቃዎች ጋር ያኖረው ዘንድ ችግረኛውን ከመሬት የሚያነሳ ምስኪኑንም ከፋንድያ ከፍ ከፍ የሚያደርግ መካኒቱም በቤት የሚያኖራት ደስ የተሰኘውንም የልጆች እናት የሚያደርጋት። ሃሌሉያ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 113 ሃሌሉያ። እስራኤል ከግብፅ ያዕቆብን ቤት ከእንግዳ ሕዝብ በወጣ ጊዜ ይሁዳ መቅደሱ እስራኤልም ግዛቱ ሆነ። ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ። ተራራዎች እንደ ኮርማዎች፣ ኮረብቶችም እንደ ጠቦቶች ዘለሉ። አንቺ ባህር የሸሸሽ አንቺም ዮርዳኖስ ወደ ኋላሽ የተመለሽ ምን ሆናችኋል? እናንተም ተራራዎች እንደ ኮርማዎች፣ ኮረብታዎችስ እንደ ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከጌታ ፊት ምድር ተናወጠች። ድንጋዩን ወደ ውሃ ማቆሚያ ጭንጫውንም ወደ ውሃ ምንጭ ከለወጠ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 114 ለእኛ አይደለም አቤቱ ለእኛ አይደለም፣ ነገር ግን ለስምህ ስለ ምሕረትህ ስለ እውነትህ ምስጋናን ስጥ። አሕዛብ አምላካቸው ወዴት ነው አይበሉ፣ አምላካችንስ በላይ በሰማይ ነው። በሰማይም በምድርም የፈቀደውን ሁሉ አደረገ። የአሕዛብ ጣዖቶች የወርቅና የብር የሰው እጅ ስራ ናቸው። አፍ አላቸው አይናገሩምም፣ ዓይን አላቸው አያዩምም፣ ጆሮ አላቸው አይሰሙምም፣ አፍንጫ አላቸው አያሸቱምም፣ እጅ አላቸው አይዳስሱምም፣ እግር አላቸው አይሄዱምም፣ በጉሮሯቸውም አይናገሩም። የሚሰራቸውም የሚያምኑባቸውም ሁሉ እንደ እነርሱ ይሁኑ። የእስራኤል ቤት ሆይ በእግዚአብሔር ታመኑ፣ ረድኤታችሁና መታመኛችሁ እርሱ ነው። የአሮን ቤት ሆይ በእግዚአብሔር ታመኑ፣ ረድኤታችሁና መታመኛችሁ እሱ ነው። የእግዚአብሔርን የምትፈሩ ሆይ በእግዚአብሔር ታመኑ፣ ረድኤታችሁና መታመኛችሁ እርሱ ነው። እግዚአብሔር አሰበን ይባርክንማል፣ የእስራኤልን ቤት ይባርካል፣ የአሮንንም ቤት ይባርካል። እግዚአብሔርን የምትፈሩትን ትንንሾችንና ትልልቆችን ይባርካል። እግዚአብሔር በላያችሁና በልጆቻችሁ ላይ ይጨመር። እናንተ ሰማይና ምድርን ለሰራ ለእግዚአብሔር የተባረካችሁ ናችሁ። የሰማያት ሰማይ ለእግዚአብሔር ነው፣ ምድርን ግን ለሰው ልጆች ሰጣት። አቤቱ ሙታን የሚያመሰግኑ አይደሉም፣ ወደ ሲኦልም የሚወርዱ ሁሉ። እኛ ሕያዋን ግን ከዛሬ ጀምሮ እስከ ዘላለም እግዚአብሔርን እንባርካለን። ሃሌሉያ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 115 ሃሌሉያ። እግዚአብሔር የልመናዬን ድምፅ ሰምቷልና ወደድሁት፣ ጆሮውን ወደ እኔ አዘንብሏልና። በዘመኔ ሁሉ እጠራዋለሁ። የሞት ጣር ያዘኝ፣ የሲኦልም ሕማም አገኘኝ። ጭንቀትና መከራን አገኘው፣ የእግዚአብሔርንም ስም ጠራው። አቤቱ ነፍሴን አድናት። እግዚአብሔር መሐሪና ጻድቅ ነው፣ አምላካችንም ይቅር ባይ ነው። እግዚአብሔር ሕፃናትን ይጠብቃል። ተቸገርሁ፣ እርሱም አዳነኝ። ነፍሴ ሆይ ወደ ረፍትሽ ተመለሺ። እግዚአብሔር
እግዚአብሔር መልካም አድርጎልሻልና ነፍሴን ከሞት ዓይኔንም ከእንባ እግሬንም ከመሰናክል አድኗልና። በሕያዋን አገር በእግዚአብሔር ፊት እሄዳለሁ። አመኑ፣ ስለዚህም ተናገሩ፣ እኔም እጅግ ተቸገሩ። እኔም ከድንጋጤ የተነሳ ሰው ሁሉ ሐሰተኛ ነው አልሁ። ስላደረገልኝ ሁሉ ለእግዚአብሔር ምን መልሳለሁ? የመድኃኒትን ጽዋ እቀበላለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስእለቴን ለእግዚአብሔር እፈጽማለሁ። የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያህ ነኝ፣ የሴት ባሪያህም ልጅ ነኝ። ሰንሰለቴን ሰበርህ። ለአንተ የምስጋና መስዋዕትን እሰዋለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስእለቴን ለእግዚአብሔር እፈጽማለሁ። በእግዚአብሔር ቤት አደባባይ ኢየሩሳሌም ሆይ በመካከልሽም ሃሌሉያ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 116 ሃሌሉያ። አሕዛብ ሁላችሁ እግዚአብሔርን አመስግኑት፣ ወገኖቹም ሁሉ ያመስግኑት። ምሕረቱ በእኛ ላይ ጸንታለችና የእግዚአብሔርም እውነት ለዘላለም ትኖራለች። ሃሌሉያ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 117 ሃሌሉያ። እግዚአብሔርን አመስግኑት፣ ቸር ነውና ምሕረቱ ለዘላለም ናትና። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የእስራኤል ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የአሮን ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይንገሩ። በተጨነቅሁ ጊዜ እግዚአብሔርን ጠራሁት፣ ሰማኝ አሰፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበቡኝ፣ በእግዚአብሔርም ስም አሸነፍኳቸው። መክበቡንስ ከበቡኝ፣ በእግዚአብሔርም ስም አሸነፍኳቸው። ንብ ማርን እንዲከብ ከበቡኝ፣ እሳትን በእሾህ ውስጥ እንዲነድ ነደዱ። በእግዚአብሔርም ስም አሸነፍኳቸው። ገፋኸኝ፣ ለመውደቅም ተንገዳገድሁ። እግዚአብሔር ግን አገዘኝ። ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒቴ ሆነልኝ። የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። የእግዚአብሔር ቀኝ ኃይልን አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገች። አልሞትም፣ በሕይወት እኖራለሁ እንጂ የእግዚአብሔርን ስራ እናገራለሁ። መገሰጽ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። የጽድቅን ደጆች ከፈቱልኝ። ወደ እርሱ ገብቼ እግዚአብሔርን አመሰግናለሁ። ይህች የእግዚአብሔር ደጅ ናት፣ ወደ እርሷ ጻድቃን ይገባሉ። ሰምተኸኛልና መድኃኒትም ሆነኛልና አመሰግንሃለሁ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ነው። ይህች ከእግዚአብሔር ዘንድ ሆነች፣ ለዓይናችንም ድንቅ ናት። እግዚአብሔር የሰራት ቀን ይህች ናት። ሐሴትን እናደርግ፣ በእርሷም ደስ ይበለን። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና። በእግዚአብሔር ስም የሚመጣ ብሩክ ነው። ከእግዚአብሔር ቤት መረቅናችሁ። እግዚአብሔር አምላክ ነው፣ ለእኛም በራለን። እስከ መሠዊያው ቀንዶች ድረስ የበዓሉን መስዋዕት በገመድ አሰሩት። አንተ አምላኬ ነህ፣ አመሰግንሃለሁም። አንተ አምላኬ ነህ፣ ከፍ ከፍ አድርግሃለሁ። ሰምተኸኛልና መድኃኒትም ሆነኸኛልና አመሰግንሃለሁ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ናትና። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 118 በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚሄዱ ምስጉኖች ናቸው። ምስክሩን የሚፈልጉ በፍጹም ልብ የሚሹት ምስጉኖች ናቸው። አመፅንም አያደርጉም፣ በመንገዶችም ይሄዳሉ። ትእዛዛትህን እጅግ እንጠብቅ ዘንድ አንተ አዘዝህ። ስርዓትህን ለመጠበቅ መንገዶቼ ይቅኑ ዘንድ እወድ ነበረ። ትእዛዝህን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅህን ፍርድ ስማር በቅን ልብ አመሰግናለሁ። ስርዓትህን እጠብቃለሁ፣ በፍጹም አትጣለኝ። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግኩ፣ ከትእዛዝህ አታርቀኝ። አንተን እንዳልበድል ቃልህን በልቤ ሰውር። አቤቱ አንተ ብሩክ ነህ፣ ስርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገርሁ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላሰልሁ፣ መንገድንም እፈልጋለሁ። በትእዛዝህ ደስ ይለኛል፣ ቃልህንም አልረሳም። ለባሪያህ መልካም አድርግ፣ ሕያው እንድሆን ቃልህንም እንድጠብቅ። ዓይኖቼን ክፈት፣ ከሕግህም ታምራትን አያለው። እኔ በምድር እንግዳ ነኝ፣ ትእዛዛትህን ከእኔ አትሰውር። ነፍሴ ሁልጊዜ ፍርድህን እጅግ ናፈቀች። ከትእዛዛትህ የሳቱትን ትዕቢተኞችንና ጉሩማንን ዘለፈ።
አትለፍህ። ምስክርህን ፈልጌያለሁና ስድብንና ነውርን ከእኔ አርቅ። አለቃዎች ደግሞ ተቀምጠው እኔን አሙኝ፣ ባሪያ ግን ሕግህን ያሰላስል ነበረ። ምስክርህም ተድላዬ ነው፣ ሥርዓትህም መካሬ ነው። ነፍሴ ወደ ምድር ተጠጋች፣ እንደ ቃልህ ሕያው አድርገኝ። መንገድህን ነገርሁ ሰማኸኝም፣ ሥርዓትህን አስተምረኝ። የሥርዓትህን መንገድ እንዳስተውል አድርገኝ፣ ታምራትህንም አሰላስላለሁ። ከሐዘን የተነሳ ነፍሴ አንቀላፋች፣ በቃልህ አጠነከርከኝ። የአመፅን መንገድ ከእኔ አርቅ፣ በሕግህም ማረኝ። የእውነትህን መንገድ መረጥሁ፣ ፍርድህንም አልረሳሁም። አቤቱ ምስክርህን ተጠጋው፣ አታሳፍረኝ። ልቤም ባሰፋኸው ጊዜ በትእዛዝህ መንገድ ሮጥሁ። አቤቱ የሥርዓትህን መንገድ አስተምረኝ፣ ሁልጊዜም እፈልገዋለሁ። እንዳስተውል አድርገኝ፣ ሕግህንም እፈልጋለሁ። በፍጹም ልቤ እጠብቀዋለሁ። እርሷን ወድጃለሁና የትእዛዝህን መንገድ ምራኝ። ልቤን ወደ ምስክር አዘንብል፣ ወደ ስስትም አይሁን። ከንቱ ነገርን እንዳያይ ዓይኖቼን መልስ፣ በመንገድህ ሕያው አድርገኝ። እንዲፈራህ ባሪያህን በቃልህ አጽና፣ ፍርድህ መልካም ናትና። የተጠራጠርሁትን ስድብ ከእኔ አርቅ። እነሆ ትእዛዝህን ናፈቁ፣ በጽድቅ ሕያው አድርገኝ። አቤቱ እንደ ቃልህ ምሕረትና መድኃኒትህ ይምጡልኝ። በቃልህ ታምኛለሁና ለሚሰድቡኝ በነገር መልስላቸዋለሁ። በፍርድህም ታምኛለሁና የእውነትን ቃል ከአፌ ፈጽም አታርቅ። ለዘላለም ዓለም ሁልጊዜ ሕግህን እጠብቃለሁ። ትእዛዛትህንም ፈልጌያለሁና አስፍቼ እሄዳለሁ። በነገሥታት ፊት ምስክርህን እናገራለሁ፣ አላፍርምም። እጅግም በወደድኳቸው በትእዛዝህ ደስ ይለኛል። እጆቼንም ወደድኳቸው ወደ ትእዛዝህ እነሳለሁ፣ ሥርዓትንም አሰላስላለሁ። ለባሪያ ተስፋ ያስደረግኸውን ቃልህን አስብ፣ ቃልህ ሕያው አድርጎኛልና። ይህች በመከራዬ ደስ አሰኘችኝ። ትዕቢተኞች እጅግ አመፁ፣ እኔ ግን ከሕግህ አልራቅሁም። ከጥንት የነበረውን ፍርድህን አሰብሁ፣ አቤቱ ተጽናናሁም። ሕግህን ከተዉ ከኃጢአተኞች የተነሳ ሐዘን ያዘኝ። በእንግድነቴ አገር ሥርዓትህ መዝሙር ሆነችኝ። አቤቱ በሌሊት ስምህን አሰብሁ፣ ሕግህንም ጠበቁ። ትእዛዛትህንም ፈልጌያለሁና ይህች ሆነችልኝ። እግዚአብሔር ክፍሌ ነው፣ ሕግን እጠብቃለሁ አልሁ። በፍጹም ልቤ ወደፊት ተማለልሁ። እንደ ቃልህ ማረኝ። ስለ መንገዶቼ አሰብሁ፣ እግሬንም ወደ ምስክሮች መለሱ። ትእዛዝህን ለመጠበቅ ጨከንሁ፣ አልዘገየሁምም። የኃጢአን ገመዶች ተተበተቡብኝ፣ ሕግህን ግን አልረሳውም። ስለ ጽድቅ ፍርድ በእኩለ ሌሊት አመሰግንህ ዘንድ እነሳለሁ። እኔ ለሚፈሩ ሁሉ ትእዛዝህንም ለሚጠብቁ ባልንጀራ ነኝ። አቤቱ ምሕረትህ በምድር ሁሉ ሞላ፣ ሥርዓት አስተምረኝ። አቤቱ እንደ ቃልህ ለባሪያ መልካም አደረግህ። በትእዛዛትህ ታምኛለሁና መልካም ምክርና እውቀትን አስተምረኝ። እኔ ሳልጨነቅ ሳትሁ፣ አሁን ግን ቃልህን ጠበቅሁ። አቤቱ አንተ ቸር ነህ፣ በቸርነትም ሥርዓትን አስተምረኝ። የትዕቢተኞች አመፅ በላዬ በዛ፣ እኔ ግን በፍጹም ልቤ ትእዛዝህን እፈልጋለሁ። ልባቸው እንደ ወተት ረጋ፣ እኔ ግን በሕግ ደስ ይለኛል። ሥርዓትህን እማር ዘንድ ያስጨነከኝን መልካም ሆነልኝ። ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል። እጆች ሰሩኝ አበጃጁኝም፣ እንዳስተውል አደረገኝ። ትእዛዛህንም እማራለሁ። በቃልህ ታምኛለሁና የሚፈሩህ እኔን አይተው ደስ ይላቸዋል። አቤቱ ፍርድ ጽድቅ እንደሆነች በእውነትም እንዳስቸገርኸኝ አወቁ። ምሕረትህ ለመጽናናቴ ትሆነኝ፣ እንደ ቃልህም ለባሪያ ይሁነው። ሕግህ ተድላዬ ናትና ቸርነትህ ትምጣልኝ፣ በሕይወትም ልኑር። ትዕቢተኞች በአመፅ ጠመውብኛልና ይፈሩ፣ እኔ ግን በትእዛዝ እጫወታለሁ። የሚፈሩህና ምስክሮችህን የሚያውቁ ወደ እኔ ይመለሱ። እንዳላፍር ልቤ በሥርዓት የቀና ይሁን። ነፍሴ መድኃኒትህን ናፈቀች፣ በቃልህም ታመንሁ። መቼ ታጽናኛለህ እያልሁ ዓይኖቼ ስል ቃልህ ፈዘዙ። በጢስ እንዳለ አቁማዳ ሆኛለሁና ሥርዓትህን ግን አልረሳሁም። የባሪያ ዘመኖች ስንት ናቸው? በሚያሳድዱኝ ላይ መቼ ትፈርዳለህ? ኃጢአተኞች ጨዋትን ነገሩኝ፣ አቤቱ እንደ ሕግ ግን አይደለም። ትእዛዛትህ ሁሉ በእውነት ናቸው፣ በአመፅ አሳደውኛል። እርዳኝ። ከምድር ሊያጠፉኝ ጥቂት ቀርቷቸው ነበረ፣ እኔ ግን ትእዛዝህን አልተውሁም። እንደ ምሕረትህ ሕያው አድርገኝ፣ የአፍህንም ምስክር እጠብቃለሁ። አቤቱ ቃልህ በሰማይ ለዘላለም ይኖራል፣ እውነትህ ለልጅ ልጅ ናት። ምድርን መሰረትካት፣ እርሷም ትኖራለች። ሁሉም ባሪያዎች ናቸውና ቀኑ በትእዛዝህ ይኖራሉ። ሕግህ ተድላዬ
ባይሆን ቀድሞ በጉስቁልናዬ በጠፋሁ ነበረ። በእርሱ ሕያው አድርገኸኛልና ፍርድን ለዘላለም አልረሳም። እኔ የአንተ ነኝ፣ ፍርድህን ፈልጌያለሁና አድነኝ። ኃጢአተኞች ያጠፉኝ ዘንድ ጠበቁኝ፣ ምስክርህን ግን መረመርሁ። የሥራህን ሁሉ ፍጻሜ አየሁ፣ ትእዛዝህ ግን እጅግ ሰፊ ነው። አቤቱ ሕግህን እንደምን እጅግ ወደድሁ። ቀኑን ሁሉ እርሱ ትዝታዬ ነው። ለዘላለም ለእኔ ነውና ትእዛዝህ ከጠላቶቼ ይልቅ አስተዋይ አደረገኝ። ምስክርህ ትዝታዬ ነውና ካስተማሩኝ ሁሉ ይልቅ አስተዋልሁ። ትእዛዝህን ፈልጌያለሁና ከሽማግሌዎች ይልቅ አስተዋልሁ። ቃልህን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልሁ። አስተምረኸኛልና ከፍርድ አልራኩም። ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ። ከትእዛዝህ የተነሳ አስተዋልሁ፣ ስለዚህ የሐሰትን መንገድ ጠላሁ። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። የጽድቅህን ፍርድ እጠብቅ ዘንድ ማልሁ አጸናሁም። እጅግ ተቸገሩህ። አቤቱ እንደ ቃልህ ሕያው አድርገኝ። አቤቱ ከአፌ የሚወጣውን ቃል ውደድ፣ ፍርድህንም አስተምረኝ። ነፍሴ ሁልጊዜ በእጅህ ውስጥ ናት፣ ሕግህን ግን አልረሳሁም። ኃጢአተኞች ወጥመድን ዘረጉብኝ፣ ከትእዛዝህ ግን አልሳትኩም። የልቤ ደስታ ነውና ምስክርህን ለዘላለም ወረስሁ። ለዘላለም ለፍጻሜው ትእዛዝህን አደርግ ዘንድ ልቤን አዘነበልሁ። አመፀኞች ጠላሁኝ፣ ሕግህን ግን ወደድሁ። አንተ ረዳቴና መጠጊያዬ ነህ፣ በቃልህም ተማመንሁ። እናንተ ኃጢአተኞች ከኔ ራቁ፣ የአምላኬንም ትእዛዝ ልፈልግ። እንደ ቃልህ ደግፈኝ፣ ሕያውም እሆናለሁ፣ ከተስፋዬም አልፈር። እርዳኝ፣ እድናለሁም። ሁልጊዜም ሥርዓትህን እመረምራለሁ። ምኞታቸው አመፃ ነውና ከሥርዓትህ የሚርቁትን ሁሉ አጎሳኩላቸው። የምድርን ኃጢአተኞች ሁሉ እንደ ርኩሰት አጠፋሃቸው። ስለዚህ ምስክርህን ወደድሁ። ሥጋዬ አንተን ከመፍራት የተነሳ ደነገጠ፣ ከፍርድህ የተነሳ ፈርቻለሁ። ፍርድንና ጽድቅን ሰራው፣ ለሚያስጨንቁኝ አሳልፈ አትስጠኝ። ባሪያህን በመልካም ጠብቀው፣ ትዕቢተኞችም አይጋፉኝ። ዓይኖቼ ለማዳንህ ለጽድቅም ቃል ፈዘዙ። ለባሪያህ እንደ ምሕረት አድርግ፣ ሥርዓትህንም አስተምረኝ። እኔ ባሪያ ነኝ፣ እንዳስተውል አድርገኝ። ምስክርህንም አውቃለሁ። ለእግዚአብሔር የሥራ ጊዜ ነው፣ ሕግንም ሻሩት። ስለዚህ ከወርቅና ከዕንቁ ይልቅ ትእዛዝህን ወደድሁ። ስለዚህ ወደ ትእዛዝህ ሁሉ እቀናለሁ፣ የአመፃንም መንገድ ሁሉ ጣልሁ። ምስክሮች ድንቅ ናቸው፣ ስለዚህ ነፍሴ ፈለገቻቸው። የቃልህ ፍቺ ያበራል፣ ሕፃናትንም አስተዋዮች ያደርጋል። አፌን ከፈትሁ አልከለከልሁም፣ ወደ ትእዛዝ ናፍቄያለሁና። ስምህን ለሚወዱ እንደምታደርገው ፍረድ፣ ወደ እኔ ተመልከት ማረኝም። አካሄዴን እንደ ቃልህ አቅና፣ ኃጢአትም ሁሉ አይግዛኝ። ከሰው ግፍ አድነኝ፣ ትእዛዝህንም እጠብቃለሁ። በባሪያ ላይ ፊትህን አብራ፣ ሥርዓትህንም አስተምረኝ። ሕግህን አልጠበቅኩምና የውሃ ፈሳሽ ከዓይኖቼ ፈሰሰ። አቤቱ አንተ ጻድቅ ነህ፣ ፍርድህም ቅን ነው። ምስክርህን በጻድቅ አዘዝህ፣ እጅግም ቅን ነው። ጠላቶቼ ቃልህን ረስተዋልና የቤትህ ቅንዓት አቀለጠኝ። ቃልህ እጅግ የነጠረ ነው፣ ባሪያህም ወደደው። እኔ ታናሽና የተናኩ ነኝ፣ ትእዛዛትህን ግን አልረሳሁም። ጽድቅህ የዘላለም ጽድቅ ነው፣ ቃልህም እውነት ነው። መከራና ችግር አገኙኝ፣ ትእዛዛትህን ግን ተድላዬ ናቸው። ምስክርህ ለዘላለም ጽድቅ ነው፣ እንዳስተውል አድርገኝ፣ በሕይወትም አኑረኝ። በፍጹም ልቤ ጮኽሁ፣ አቤቱ ስማኝ። ሥርዓትህን እፈልጋለሁ። ወደ አንተ ጮኽሁ፣ አድነኝ፣ ምስክርህንም እጠብቃለሁ። ማለዳ ጮኽሁ፣ ቃልህንም ተስፋ አድርጌያለሁ። ቃልህን አስብ ዘንድ ዓይኖቼ ለመማለድ ቀደሙ። አቤቱ እንደ ቸርነትህ ድምፄን ስማ፣ እንደ ፍርድህ ሕያው አርገኝ። በአመፃ የሚያሳድዱኝ ቀረቡ፣ ከሕግም ራቁ። አቤቱ አንተ ቅርብ ነህ፣ መንገዶችም ሁሉ ቅኖች ናቸው። ከዘላለም እንደ መሰረትከው ከቀድሞ ጀምሮ ከምስክርህ የተነሳ አወኩ። ሕግህን አልረሳሁምና ችግሬን ተመልከት አድነኝም። ፍርዴን ፍረድ አድነኝም። ስለ ቃልህ ሕያው አድርገኝ። መድኃኒት ከኃጢአት ሩቅ ነው፣ ሥርዓትህን አልፈለጉምና። አቤቱ ቸርነትህ እጅግ ብዙ ነው፣ እንደ ፍርድህ ሕያው አርገኝ። ያሳደዱኝና ያስጨነቁኝ ብዙዎች ናቸው፣ ከምስክር ግን ፈቀቅ አላልኩም። ቃልህን አልጠበቅኩምና ሰነፎች አይቼ አዘንሁ። ትእዛዝህን እንደወደዱ ተመለከቱ። አቤቱ በምሕረትህ ሕያው አድርገኝ። የቃልህ መጀመሪያ እውነት ነው፣
የጽድቅህንም ፍርድ ሁሉ ለዘላለም ነው። ገዢዎች በከንቱ አሳደዱኝ፣ ከቃልህ የተነሳ ግን ልቤ ደነገጠብኝ። ብዙ ምርኮ እንዳገኝ በቃልህ ደስ አለኝ። አመፃን ጠላው ተጸየፍኩም፣ ሕግህን ግን ወደድሁ። ስለ ጽድቅህ ፍርድ 7 ጊዜ በቀን አመሰግናለሁ። ሕግህን ለሚወዱ ብዙ ሰላም ነው፣ እንቅፋትም የለባቸውም። አቤቱ ማዳንህን ተስፋ አደረጉ፣ ትእዛዝህንም ጠበቁ። ነፍሴ ምስክርህን ጠበቀች፣ እጅግም ወደደችው። መንገዶቼ ሁሉ በፊትህ ናቸውና ትእዛዝህንና ምስክርን ጠበቁ። አቤቱ ጸሎቴ ወደፊትህ ትቅረብ፣ እንደ ቃልህም አስተዋይ አድርገኝ። ልመናዬ ወደፊትህ ትድረስ፣ እንደ ቃልህ አድነኝ። ሥርዓትህን አስተምረኸኛልና ከንፈሮቼ ምስጋናን አወጡ። ትእዛዛትህ ሁሉ ጽድቅ ናቸውና አንደበቴ ቃልህን ተናገረ። ትእዛዛትህ መርጫለሁና እጅግ የሚያድነኝ ይሁን። አቤቱ ማዳንህ ናፍቁ፣ ሕግህም ተድላዬ ነው። ነፍሴ ትኑርልኝ ታመሰግንህም አለች፣ ፍርድህም ይርዳኝ። እንደ ጠፋ በግ ተቅበዘበዝሁ፣ ትእዛዝህን አልረሳሁምና ባሪያህን ፈለግኸው። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 119 በተጨነቅሁ ጊዜ ወደ እግዚአብሔር ጮኹ፣ ሰማኝም። ከአመፀኛ ከንፈር ከሸንጋይም አንደበት አቤቱ ነፍሴን አድናት። ስለ ሽንገላ አንደበት ምንን ይሰጡሃል? ምንስ ይጨምሩልሃል? እንደ በረሃ እንጨት ፍም የኃያላን ፍላጻዎች የተሳሉ ናቸው። መኖሪያዬ የራቀ እኔ ወዮልኝ። በቄዳር ድንኳኖች አደሩሁ። ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ኖረች። እኔ ሰላማዊ ነኝ፣ በተናገርኳቸው ጊዜ ግን ከንቱ ተሰለፉብኝ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 120 ዓይኖቼ ወደ ተራራዎች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን።